ስንት ነው ካላችሁኝ፣ የዚህ ዋጋ 20 ሺህ ብር ነው ማለት ነው። ዋጋ ብዙ ጊዜ ስለምጠይቁኝ ነው። ይሄ 20 ሺህ ብር ነው ማለት ነው። አሁን ላይ ቲቪ ስታንዱ ደግሞ 10 ሺህ ብር ነው። በዛ አይነት ማለት ነው አሁን ላይ ያለበት። ያው አንዳንዴ ቆየት ያሉ ትዕዛዞች ስለሚወጡ አሁን ላይ ያለበት ዋጋ ነው የምነግራችሁ። ይህን ይመስላል ማለት ነው። ያው ማዘዝ የሚፈልጉ ካላችሁ እስክሪን ላይ ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሷል ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ ያው እንደተለመደው በፈርኒቸር ውጤታችን መተናል ማለት ነው። ይህ የምታዩት ቲቪ ስታንድ በጣም ውብ እና የሚያምር ቲቪ ስታንድ ነው። በጣም ትልቅ ቴሌቪዥን የሚያስቀምጥ ቲቪ እና እዚህ ጋር ደግሞ እንደምታዩት እዚህ ጋር አበባዎች እንዲሁም አንዳንድ እቃዎች ማስቀመጥ ስትፈልጉ የምታስቀምጡበት ለየት ያለ ቲቪ ስታንድ ነው ማለት ነው። ያው ይሄን ቲቪ ስታንድ ከዚህ በፊት ያው ከውጮች ማለት ከእንትን ላይ አውርዳ ነው የላከችልን። የውጭ ነው ይሄ ስራው ማለት ነው። እኛ በፎቶ በላከችልን መሰረት በዛ አይነት አድርገን ሰርተን ሆኖ ማለት ነው ቁጭ አድርገን እንደሚያምር ምንም አልጠራጠርም። በጣም ነው የሚያምረው። እና ደግሞ ያው አዲስ ከሆናችሁ ለቻናል ሁላችሁም ሰብስክራይብ እያደረጋችሁ ወደ ቻናል እንድትቀላቀሉ ማለት ነው። እንዲሁም ደግሞ ይህን እቃ ማዘዝ የምፈልጉ ካላችሁ በየትኛውም ዓለም ያላችሁት ወንድሞቼ ስልክ ቁጥሬ ስክሪንና ኮመንት ላይ ያለላችሁ በዛ መሰረት እየገባችሁ ማዘዝ ትችላላችሁ ማለት ነው። ያው እንዳያችሁት ይህ ቲቪ ስታንድ በጣም ያምራል። እዚህ ጋር በሮች አሉት። እዚህ ጋር ሁለት በር አሉት። እዚህ ጋር መደርደሪያ አለው። ይሄ ሁለት በር እዚህ መደርደሪያዎች አሉት። እዚሁም እንዲሁ ተመሳሳይ በር አለው ማለት ነው። በተረፈ ይሄን ይመስላል ማለት ነው። ትልቅ ቴሌቪዥን የሚይዝ ቲቪ ስታንድ ነው ማለት ነው። እንዲሁም ደግሞ ማች የሚያደርግ ቡፌ ያለው እሱን አሳያችኋለሁ። እንዲሁም እዚህ ጋር ብዙ የተጀማመሩ እቃዎች አሉ ማለት ነው። እነዚሁ እየሰራን በየቦታው የምናደርሳቸው ይሄ የስራ ቦታችን ነው ማለት ነው። የምታዩት አልጋዎች፣ ቲቪ ስታንዶች የተጀማመሩ አሉ፣ ቡፌዎች እንደዚሁ። እነዚህን ያው እየሰራን ወደሚሄዱበት ማንኛውም ቦታ እናደርሳለን ማለት ነው። እንዲሁም ማዘዝ የሚፈልጉ ካላችሁ ማለት ነው ስክሪንና ኮመንት ላይ ስልክ ቁጥር ያለላችሁ በዛ መሰረት እየደወላችሁ ማዘዝ ትችላላችሁ ማለት ነው። እንዲሁም ለቻናል አዲስ ከሆናችሁ ሰብስክራይብ አድርጉ ብያለሁ ማለት ነው። ውጭ ላይ ደግሞ አንዱ ቡፌ አለ፣ እሱንም ማሳያችሁ ይሆናል ማለት ነው። ተከተሉኝ፣ ወደ ቡፌው ልውሰዳችሁ ማለት ነው። ቲቪ ስታንዱ ጋር ማች የሚያደርገው ትልቅ ቡፌ ነው። በጣም ለየት ያለ ዲዛይን ነው። በራሷ ዲዛይን እና በራሷ ከለር ያሰራንላት። ያው እንደምታዩት አራት ተከፋች ነው ቲቪ ስታንዱ፣ እንትኑ ቡፌው ቲቪ ስታንዱ ጋር ማች የሚያደርግ ከለር ስላለችን በዛ ማች የሚያደርግ ነው። እዚህ ጋር በር ተከፋች አለው፣ እቃ ምናምን ማስቀመጫ ናት እቺ። እና እንዲሁም እዚህ ጋር በሩ መስታወቱ ምናምን ያልገጠም ነው፣ እዛ እንገጥማለን ብለን ነው። አሁን ጭነን እንሄድ ነው ወደ ኮምቦቻ። እዛ ስንሄድ እንዳይሰበርብን መስታወቱን በስነ ስርዓት ይዘን ነው የምንሄደው ማለት ነው። እንዲሁ አራት ተከፋች ነው። እዚህ ጋር መሳቢያዎች አሉት፣ ያው የምታየው መሳቢያ አለ። እዚህ ጋር መሳቢያዎች አሉት። እነዚህ ሁሉ እቃ ማስቀመጫ መሳቢያ፣ የተለያዩ መሳቢያዎች ናቸው። እዚህ ጋር በሮች ተከፋቾች አሉት። የምታዩት ያው ቡፌው በጣም ያምራል። ስንት ነው ካላችሁ የዚህ ዋጋ 20 ሺህ ብር ነው ማለት ነው። ዋጋ ብዙ ጊዜ ስለምጠይቁኝ ነው። ይሄ 20 ሺህ ብር ነው ማለት ነው አሁን ላይ። ቲቪ ስታንዱ ደግሞ 10 ሺህ ብር ነው በዛ አይነት ማለት ነው አሁን ላይ ያለበት። ያው አንዳንዴ ቆየት ያሉ ትዕዛዞች ስለሚወጡ አሁን ላይ ያለበት ዋጋ ነው የምነግራችሁ። ይህን ይመስላል ማለት ነው። ያው ማዘዝ የምፈልጉ ካላችሁ ስክሪን ላይ እና ኮመንት ላይ ስልክ ቁጥር አለ፣ እየገባችሁ በዛ መሰረት ማዘዝ ትችላላችሁ ማለት ነው። እኔን ካዘዛችሁ ወንድማችሁ እንዳዘዛችሁ ቁጠሩት። በታማኝነት ማንኛውም ቦታ እየሰራሁ እየላችሁ እሄዳለሁ ማለት ነው። እንዲሁም ውብ አረቢያ መጅሊስ፣ ሶፋዎች፣ ፍሪጅ፣ ቴሌቪዥን የምፈልጉትን ማንኛውም እቃዎች እኔ ጋር ታገኛላችሁ። እንዲሁም የካርጎ አገልግሎት እሰጣለሁ ማለት ነው። ከዚህ በፊት የማታውቁ ካላችሁ ብዬ ነው። የምታውቁ ያው ታውቃላችሁ፣ እየደወላችሁ ማዘዝ ትችላላችሁ ማለት ነው። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ወደ ቻናል የተቀላቀሉ እላለሁኝ። በተረፈ እንዴት አያችሁት እቃውን ኮመንት ላይ ያስቀምጡልኝ፣ አበረታቱኝ ነው የምለው። ማዘዝ ፈልገው እየገባችሁ እዘዙኝ። ስለተከታተላችሁኝ ከልብ ነው የማመሰግነው። አሁን ላይ ያለኝ ነገር ይሄን ይመስላል። ደህና ሁኑልኝ። እንዳይፋፋ አድርጋችሁ እንትን በሉ። ያው እንደምታዩት ያው ጭነን ልንወጣ ነው ማለት ነው ወደ ኮምቦልቻ። ያው እቃውን እየጫንን ነው ያንኛውንም። እሺ መስታወቱ ጋቢና ይሆናል፣ ችግር የለውም።
አንተ ወጣለው ሙረዳን እኔ